ወርቅነሽ ይባላለሁ። ከአዲስ አበባ ነው የመጣው። እኔ ይሄንን እንትን አላቅም ነበረ፣ ማለት ወዴትም እንደሆነ አላቅም። አሳዩ ንገሩኝ ብያቸው ለሰው ነገሩ። ያመኛል፣ በጣም ያመኛል። ግማሽ ሰውነቴ እንደዚህ ይደነዝዘው። በሰው አክም ቤት ሲሄድ ዛሬም አክም ቤት ሄዳለሁ፣ ነገም አክም ቤት ሄዳለሁ፣ ሁሌም አክም ቤት ሄዳለሁ። የሚያመኝ ይህ ማጅራቴ ነው የሚያመኝ። በቃ ግማሽ ሰውነቴ ድንዝዝ ነው። እዛ ሄድኩኝ አክም ቤት ሲሄድ ግፊትና ሱካር ነው አሉኝ። ጡቴም ደግሞ በጣም ያብጥና ያመኛል። ምንም በቃ በዚህ በኩል መተኛት አልችልም። አረ እንደዚህ ቢሾፍቱ ቸርቻል እዛ መሄድ ፈልጋሉ አልኩት። ቤተሰብ ነበረና የት ነው ትራንስፖርት የት ነው የሚይዘው ስለው፣ አይ አዲስ አበባ ውስጥ አለ፣ ለምን እዛ ትደርስ ትሄጃለሽ አለኝ። አይ እዛ ነው መሄድ የምፈልጉ፣ በቃ በቴሌቪዥን እያየው ስለሆነ እዛ ሄዳለሁ አልኩት። እዛ ወስዶ ሀሳብ እንዳትጠፊ ትጠፊያለሽ ሩቅ ነው ሲለኝ፣ አይ አልጠፋም ተመልሼ እመጣለሁ ብዬ መጣሁ። ዝቋላ ወረድኩኝ። ዝቋላ ከወረድኩ በኋላ ባጃጅ አምጥሶ እዚህ ጣለኝ። እዛ ገባሁ። ውሃ ጸሎት ላይ ነበር። እሱን ተካፍዬ ሄድኩኝ። ስራዬም ደግሞ በቃ ምንም ስራ አልሰራም። 3000 ብር ነው የምከፍለው የስራ ቦታ ላይ ማለት ነው። የምሰራው ግን 30 ብር፣ 40 ብር፣ 50 ብር ነው። ጌታ ምትቼ ነው የምከፍለው? ጌታ ሆይ ምንድን ነው የማደርገው ብዬ ግራ ገባኝ። ውሃው ደግሞ ግማሽ ሌትር ነው ይዤ የገባሁት። ከዛ ውሰዱና እርጩ፣ ስራችሁ ቦታ ላይ ቤታችሁ ያለው አጋንንት መንፈስ ይወጣል፣ ይሄ ቃል የወጣበት ውሃ ነው ሲል የእግዚአብሔር ሰው ግማሹን ጠጠውት። ምንም የለም ትንሽ ናት ያለችው። እዛ መጽሐፍ ገዝቼ ደግሞ ዘይትም ተሰጥቶኝ ነበር። እዛ ማልኩና ትንሽ እየቀረች እሷን ይዤ ሄድኩኝ። አፈርም ይዤ ሄድኩኝ ከግቢ ውስጥ ማለት ነው፣ የለ ውሃ ስለሌለ ማለት ነው። ከዛ ያንን አፈሩን አረኩና ውሃውን አርጌ በጥብጬ ወስጄ እዛ ስራ ቦታም ረጨሁት፣ ለራሴም ተቀባው። ያሚያመኝ ነገር ጡቴም ዘይቱንም ቀባሁት። እየተሻለኝ እየተሻለኝ መጣ። ይሄ ግፊቱ ነው ያሉኝ። ሁል ቀን ነው የሚያስተኛኝ አልጋ ያለኝ። ሁል ቀን በቃ አንድ ቀን ስራ ከገባው አንድ ቀን አልገባም፣ ሁለት ቀን ስራ ከገባው ሳምንት ተኛለሁ። ምንድን ነው ሲሉ ለቤተሰብ ራሱ አልናገርም፣ ዝም ነው የምለው። ከዛ ያንን ወስጄ ረጨሁት ስራ ቦታ። እግሬንም ተወኝ፣ ያም ይደነዝዘውም ተወኝ፣ ማጅራቴንም ተወኝ፣ ጡቴን በራሱ ጊዜ ጎደለ። በቃ በዚህ በኩልም እተኛለሁ፣ በሁሉም በኩል እተኛለሁ። አሁን ተፈውሻለሁ። ሃሌሉያ! የሚገርም ምስክርነት ነው። ክብር ለኢየሱስ ይሁን። እንደዚህ አይነት ህመሞች ታውቃላችሁ፣ በጣም አስቸጋሪ ናቸው። የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው የሚፈውሰው። ይሰማል? የጌታ የኢየሱስ ክርስቶስ ስም ብቻ ነው የሚፈውሰው። እደግመዋለሁ፣ ኢየሱስ ክርስቶስ ብቻ ነው ለዚህ ጉዳይ መፍትሄ ያለው። አጨብጭቡ ለእግዚአብሔር ክብር። አሜን፣ አሜን፣ አሜን። ከዚህ በላይ አጨብጭቡ። ያድናል ጌታ። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። እግዚአብሔር ይባረክ። አሜን። የሚገርም ነው። ከዛን ጊዜ ጀምሮ እባጩም ከጡቷ ላይ እንደገናም ደግሞ ይሄ በደም ብዛት ምክንያት የሚመጣ የሚሸመቅቃት እግሯን እጇን የሚይዛት ሁሉ የለም፣ ተፈውሻለሁ። ለእግዚአብሔር ክብር ይሁን። ክብሩን እግዚአብሔር ይሰጥ። ከፍ ያለ እልልታና ጭብጨባ አምጡ። ከዚህ በላይ ከዚህ በላይ አምጡ። ኢየሱስ ክርስቶስ የተባረከ ይሁን። ሃሌሉያ! ያድናል ጌታ። ዘርጉ እጆቻችሁን። ፈውስሽ ብሉ ለዘላለም ጸንቷል። እንዳመንሽ እንደዛው ሆኖልሻል። አሜን። እግዚአብሔር አምላክ ይባረክ። ጌታ ይባርክሽ እህቴ፣ ተባረኪ። ጌታ መቀበል ይፈልጋል። ኦ ተነሱ፣ ቁሙና ኢየሱስ ክርስቶስን አክብሩ። ጌታን መቀበል እፈልጋለሁ ነው ያለችው። እስቲ አጨብጭቡ ለጌታ። እቺ እህቴ በብዙ ትግል ነው የመጣችው። ከዛ ሁሉ ለምን ከከተማ ትወጫለች ተብላ፣ የሚገርመው ነገር እዚህ መጣች። መፈወሷን ካየች በኋላ
እኔ ያዳኝኝን ይፈውሰኝን ጌታ እቀበለዋለሁ በፍቃዱ አሜን አልተነገረ አልተጎተጎተ አሜን ሰው ሲገባው እንደዚህ ጌታን ይቀበላል ለጌታ እስቲ እልልታ ያለው ሰው ይጨምርና እልልታ ያምጣ እቴ ዘው እንዳልሽ ጆችሽን አንሽና እኔ ምለውን ከኔ በኋላ ታያለሽ ምናልባት እዚህ ውስጥ ጌታ ኢየሱስ ክርስቶስን መቀበል ፈልጋለሁ የምትሉ ሰዎች እዛው እንዳላችሁ እጃችሁን አንስታችሁ ከህቴ ጋር ይሄን ጸሎት ጸልዩ ኢየሱስ ክርስቶስ ያድናል ያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ህይወት የለም ጌታ ኢየሱስ ክርስቶስ እኔ እውነትም ህይወትም መንገድም ነኝ በኔ በቀር ወደ አብ የሚመጣ ማንም የለም ኢየሱስ ክርስቶስ የተባረከ ይሁን ደግሞ እግዚአብሔር ቃል በዮሐንስ 3:36 ላይ ሲናገር በእግዚአብሔር ልጅ በክርስቶስ ኢየሱስ የሚያምኑ ከእግዚአብሔር ቁጣ እንዴት እንደሚያመልጡ ይናገራል በልጁ በኢየሱስ ክርስቶስ ያመነ የዘላለም ህይወት አለው ያላመነ ግን ይልና የእግዚአብሔር ቁጣ በላዩ ላይ ይኖራል እንጂ ህይወትን አያይም አላመነም ማለት የእግዚአብሔር ቁጣ በላዩ ላይ ሆነ ማለት ነው ከቁጣ ለማምለጥ በልጁ በኢየሱስ ክርስቶስ ማመን የግድ ነው ስለዚህ እህታችን በፍቃዱ ኢየሱስ ክርስቶስን አምናለሁ ብላለች እዚህ ውስጥ ያላችሁ ውጭም ውስጥም ያላችሁ ሰዎች ካላችሁ እህቴ እጆችሽን አንሺ እሷ ምታረጋውን ያረጋችሁ አብራችሁ እኔም ምለውን ከኔ በኋላ ተጸልያላችሁ እጆቻችሁን አንሱ እንደ እህታችን እኔ ኢየሱስ ክርስቶስን መከተል እፈልጋለሁ እንደናንተ መሆን እፈልጋለሁ ጌታን መቀበል እፈልጋለሁ ካላችሁ ባላችሁ በቦታ እግዚአብሔር ያያችኋል ጆቻችሁን ከፍ አድርጎ ይታየኛል ጆቻችሁ ብድግ አድርጉት ሁለቱንም ጆቻችሁን እዛው ባላችሁበት እኔ ምለውን ትላላችሁ ከህታችን ጋር ቅዱስ እግዚአብሔር ሆይ በይ ቅዱስ እግዚአብሔር ሆይ ዛሬ ልጅህን ኢየሱስ ክርስቶስን የህይወቴ አዳኝ አድርጌ ተቀብያለሁ ኃጢያቴን በደሌን ይቅር በለኝ እኔ ኃጢያተኛ ነኝ ስለዚህ ዛሬ በፊትህ እናዘዛለሁ ማረኝ ኢየሱስ ክርስቶስ ስለኔ እንደሞተ በመስቀል ላይ እንደተሰቀለ እንደተቀበረ በሶስተኛው ቀን ሞትን ድል አድርጎ እንደተነሳ አምናለሁ ስለዚህ ዛሬ ህይወቴን ለጌታ አስረክቤያለሁ አሜን እስቲ አጨብጭቡ ይሄን ጸሎት የጸለያችሁ ሰዎች ሃሌሉያ ይህንን ጸሎት ከህታችን ጋር የጸለያችሁ ጸሎት ዛሬ የዘላለም ህይወት አግኝታችኋል የእግዚአብሔር ልጅ ሆናችኋል እግዚአብሔር ይባርካችሁ ህታችንን እያጨበጨባችሁ ወደ ቦታው አሸኘዋል የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ